ብዛት የፍቅር ስፋት የሰው አእምሮ የሰው መጠን አይለካው። የሰው እውቀት ጠልቆ አያገኝም። ከአእምሯችን የሚያልፍ ከማንነታችን ከገባን በላይ ነህ። በእኛ ማንነት አትወሰን። አንተ በእኛ ልክ አይደለም። አንተ ያለህ ነበርክ ለዘላለም ይኖር። እኔ ነኝ ተረታ ስምህ ይቀደስ። ጌታ ሆይ ልጆቻችን ወደዚህ ገበታ ሲቀርቡ ምሕረትን አብዛላቸው። አሜን። አይነ ልቦናቸውን ክፈት፣ ማስተዋላቸውን አንተ መልስ። የተሰወረውን ግለጥላቸው፣ የተከደነው ይብራላቸው። በክርስቶስ ኢየሱስ ያለው ያ መንፈስ ቅዱስ በክርስቶስ ኢየሱስ ያለው ያ ብርሃን፣ በክርስቶስ ኢየሱስ ያለው ኃይል ትንሣኤ፣ በክርስቶስ ያለው እረፍት፣ ደህንነት፣ እግዚአብሔር ልጅነት በውስጣቸው ይስ ከዓለም ያገኙት ክፉ ነገር ሰይጣን በአእምሯቸው የዘራው ክፉ ነገር ለቋቸው ይሁን በኢየሱስ ክርስቶስ። እግዚአብሔር አምላክ ሆይ ልጅነታቸውን ይቅር በል። ገና የሚያድጉበት ነውና አንተ አስተምራቸው። ግራ ቀኛቸውን አያውቁምና አንተ ምራቸው። በድካማቸው ራራላቸው፣ አሳልፈህ አትስጣቸው። ስለ ኢየሱስ ክርስቶስ ስም ማለት ከዘላለም እስከ ዘላለም አሜን። ክብር ለእግዚአብሔር ይሁን። ሁላችንም በግራም በቀኝ ያለን ህብስቱንም አነሳ፣ አመሰገነም፣ ባርኮም ሰጣቸው። እንሆ ይህን ብሉ፣ ሥጋዬ ነው። በመስቀል ላይ ስለኛ ኃጢአት የተሰቀለውን ክርስቶስን ሰው የመሆኑን ምስጢር ድካማችንን እሱ እንደተሸከመ መርገማችንን እሱ እንደወሰደ አስበን ህብስቱን እንወስዳለን። ጽዋውንም አነሳ፣ ስለ ሕዝቡ ሁሉ ለኃጢአት ስርየት የሚፈሰው የአዲስ ኪዳን ደሜ ይህ ነው። ጽዋውንም ሰጣቸው። የአዲስ ኪዳን ልጆች በደሙ የታጠብን በመንፈሱ የጸደቅን
ዕዳ የተከፈለን እግዚአብሔር ይቅር ያለ የተቀበለ ክርስቶስ ኢየሱስ አባታችን እግዚአብሔር ነው። ክብርና ምስጋና ለሱ ይሁን። ጽዋውን ይፍታ። ስምህ ይቀደስ። ጌታ አምላክ ሆይ አንተ የመረጥከው ሕዝብ፣ አንተ የጠራው ሕዝብ ምንኛ ምስጉን ነው። በአንተ መኖር እንዴት ክብር ነው። አንተን ማወቅ እናመሰግንሃለን። አሁንም ጌታ ሆይ የባረክ ባርክ። ኃይልህ በእኛ ላይ ይሁን። አሜን። ረድኤትህ በእኛ ላይ ይሁን። አሜን። ቸርነትህ በእኛ ላይ ይሁን። አሜን። የስምህ ግርማ የማዳንህ ብርሃን በእኛ ላይ ይሁን። አሜን። ልቦናችንን አንተ አብራው። ሰማያዊ ምስጢሮች እግዚአብሔር አምላክ ሆይ ከአንተ የተማርን በአንተ በለጸግን ብንሆን በመንፈሳዊ ነገር ደግሞ ባርክ። ጌታ አምላክ ሆይ የመንፈስ ባለጸጋ፣ የእውቀት ባለጸጋ፣ የእምነት ባለጸጋ አድርገን ይሄ ሕይወታችን ነው። ስለ ሁሉም ነገር ተመስገን። አሜን። ከዘላለም እስከ ዘላለም በክርስቶስ ኢየሱስ አሜን። ለአብ ክብር ይሁን። አሜን። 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 ኢየሱስ